ጤና ይስጥልን ውድ የራራ ሚዲያ ተከታታዮች አዳዲስ መረጃዎችን ይዘንላችሁ ቀርበናል። በትግራይ የሚካሄደው ጦርነት ውስብስብና የተራዘመ ሊሆን ይችላል ስላለው እንዲሁም ስለ ትግራይ ጄነራሎች መረጃዎችን ስላወጣው ዓለም አቀፍ ተቋም ሪፖርት የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስለሰነዘሩት ትችት ፍርድ ቤቱ በእነጃዋር መሐመድ ክስ ላይ ስለጣለው እግድ እንዲሁም ትግራይን ስላገለለው የምባ ጠባቂ ማሳሰቢያዎችም መረጃዎችን እንነግራችኋለን። ከመረጃዎቹ ጋር ናርዶስ ዮሴፍ ነኝ። ራራ ሚዲያን ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። በትግራይ የሚካሄደው ጦርነት ውስብስብና የተራዘመ ሊሆን ይችላል። ዓለም አቀፍ የግጭቶች አጣሪ ቡድን ጦርነቱ እንደታሰበው ባጭሩ ላይቋጭ ይችላል ብሏል። ጦርነቱ ተጠናቋል፣ የቀረው ርዝራዦችን መልቀም ብቻ ነው። መንግስት 5 ወራት ያስቆጠረው በትግራይ የሚካሄደው ጦርነት በፍጥነት ላይቆም እንደሚችል የጠቆመው ዓለም አቀፉ የግጭቶች አጥሪ ቡድን ኢንተርናሽናል ክራይሲስ ግሩፕ በተለይ አዳዲስ ወጣቶች ህወሓትን እየተቀላቀሉ መሆኑ ጉዳዩን ውስብስብና የተራዘመ ያደርገዋል ብሏል። መንግስት በበኩሉ ጦርነቱ ተጠናቋል፣ ህወሓት የሚባለው ቡድን ተደምስሷል፣ የቀረው ርዝራዦችን የመልቀም ስራ ብቻ ነው ብሏል። ህወሓት የመጠናከር ሁኔታ እያሳየ ነው የሚለው ክራይሲስ ግሩፕ እነዚህ ሁኔታዎች ጦርነቱ እንደታሰበው ባጭሩ እንዳይቋጭ ሊያደርጉት ይችላሉ ብሏል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማ ባቀረቡት ማብራሪያ ህወሓት በአሁን ወቅት አየር ላይ የተበተነ ኃይል ነው፣ በመሬት ላይ የለም፣ ይህን ኃይል መለቃቀም ብቻ ነው የሚቀረው ማለታቸው የሚታወስ ነው። በቅርቡ መንግስት በትግራይ ወጣቶች በተሳሳተ መንገድ ወደ ትግል እየገቡ ነው በማለት ራሳቸውን ከትግራይ ሰራዊት የሚለዩበትና በምህረት ወደ ሰላማዊ ኑሮ የሚመለሱበትን የአንድ ሳምንት ጊዜ እድል መስጠቱ አይዘነጋም። የአንድ ሳምንት ጊዜው መጠናቀቁን ተከትሎ ግን ምንም አዲስ የተባለ ነገር የለም። እንደ ክራይሲስ ግሩፕ ሪፖርት በአሁን ሰዓት በሽምቅ ውጊያ ላይ የተሰማራው ህወሓት ቀደም ሲል ጦርነቱን ሲጀምር ታንኮች፣ ሮኬቶችንና ሌሎች ከባድ መሳሪያዎችን ታጥቆ የነበረ ቢሆንም በአሁኑ ወቅት በቀላል መሳሪያዎች የሽምቅ ውጊያ እያደረገ መሆኑን ነው የተቋሙ ሪፖርት ያመለከተው። በሽምቅ ውጊያ ላይ ነው በተባለው ህወሓት ውስጥ የቀድሞ የመከላከያ ሰራዊት ኤታማዦር ሹም ሌተናል ጄነራል ጻድቃን ገብረተንሳይና ሜጀር ጄነራል ታደሰ ወረደ እንደሚገኙበት ክራይሲስ ግሩፕ ጠቁሟል። ክራይሲስ ግሩፕ በሪፖርቱ ማጠቃለያ በቅድሚያ ተኩስ እንዲቆምና ዜጎች እርዳታ እንዲያገኙ የጠየቀ ሲሆን በመቀጠልም ህወሓትና መንግስት ተደራድረው ለችግሩ መፍትሄ እንዲያበጁ ምክረ ሐሳብ አቅርቧል። ዶክተር ቴድሮስ አድሃኖም ሀብታም ሀገራት ለክትባት ያሳዩትን ስግብግብነት ተቹ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በደሃና ሀብታም ሀገራት ውስጥ ያለውን የኮሮና ቫይረስ ክትባት አቅርቦት ፍትሃዊ አለመሆን አሳፋሪ እንደሆነ ተናግረዋል። ዳይሬክተሩ እንደገለጹት በሁሉም ሀገራት ክትባቱ ተዳርሶ ለማየት የነበረው የረጅም ጊዜ እቅድ ሳይሳካ መቅረቱን አውስተዋል። የዓለም የጤና ድርጅት የኮቪድ-19 ክትባትን በፍትሃዊነት ለድሃና ሀብታም ሀገራት በእኩል ለማዳረስ በአያሌው ሲታትር ነበር። ይህንኑ እቅዱን እውን ለማድረግም ኮቫክስ የተሰኘ ፕሮጀክት ዘርግቶ ሰፊ የስራ እንቅስቃሴ ውስጥ ነበር። ኮቫክስ ለደሃ ሀገራት ክትባቱን ለማዳረስ የተቋቋመ የሀገራት ጥምረት ነው። እስካሁን ለ100 ደሃ ሀገራት 38 ሚሊዮን ብልቃጥ ክትባቶችን ማዳረስ ችሏል። ሆኖም ይህ ከእቅዱ በታች ነው። ኮቫክስ ሲቋቋም እቅዱ የነበረው በአንድ ዓመት ጊዜ ውስጥ ለ190 ሀገራት 2 ቢሊዮን ብልቃጦችን ማድረስ ነበር። 92 ደሃ ሀገራት ልክ ሀብታም ሀገሮች ያላቸውን የክትባት አቅርቦት በተመሳሳይ ጊዜ እንዲያገኙ ለማስቻልም እየሰራ ነበር። ሆኖም
ኮቫክስ ይህቅዱ ተፋርሶበታል። በደሃና ሀብታም ሀገራት መካከለ ያለው ልዩነት አስደንጋጭ ነው ብለዋል ዶክተር ቴድሮስ ትላንት አርብ በነበራቸው ጋዜጣዊ መግለጫ። በአማካይ ከሀብታም ሀገራት ከአራት ሰው አንዱ ክትባቱ ደርሶታል። በደሃ ሀገራት ግን ከ500 ሰዎች አንዱ ብቻ ነው ክትባቱ የደረሰው ሲሉ የኢፍትሃዊነቱን ምጣኔ አብራርተዋል። ኮቫክስ እንደቀዱ ቢሆን ኖሮ በመጋቢት መጨረሻ 100 ሚሊዮን ብልቃጦችን ለደሃ ሀገራት ማድረስ ነበር። አሁን ማሳካት የቻለው ግን 38 ሚሊዮን ብቻ ነው። ዶክተር ቴድሮስ በመጋቢት መጨረሻ የነበረው ንቀድ በሚያዚያ ወይም ግንቦት ለማሳካት እየተፈጨረጨረ ነው ብለዋል። ዶክተር ቴድሮስ አንዳንድ ሀገራት ኮቫክስን ቸል ብለው የቀጥታ የሁለትዮሽ ስምምነት እያደረጉ አግኝተናቸዋል ያሉ ሲሆን ይህንንም የሚያደርጉት የንግድና የፖለቲካ ትርፍን አስልተው ነው ሲሉ አምርረው ተችተዋል። ይህ የሁለትዮሽ ስምምነት በደሃና ሀብታም ሀገራት የሚኖረውን የክትባት አቅርቦት መመጣጠን ጨርሶውኑ እንዲፋለስ ያደርገዋልም ብለዋል። በዚህ በያዝነው የፈረንጆቹ ዓመት መባቻ ዶክተር ቴድሮስ የሀብታም ሀገራትን ስግብግብነትና ራስ ወዳድነትን ክፉኛ ወቅሰው እንደነበረ ይታወሳል። ለኔ ብቻ የሚለው አስተሳሰብ መልሶ ራስን የሚጎዳ ነው፣ ምክንያቱም ለኔ ብቻ ብሎ ክትባቱን ማከማቸት ወረርሽኙን መጋዘን ውስጥ የማከማቸት ያክል ነው ሲሉ ሀብታም ሀገራት ላይ የታየውን የሞራል ውድቀትና ስግብግብነትን ተችተው ነበር። በታላቋ ብሪታንያ፣ በአሜሪካ፣ በአውሮፓ፣ በሩሲያና በቻይና የተመረቱ ክትባቶች በስፋት ጥቅም ላይ እየዋሉ ነው። ሆኖም ክትባቶቹ ለሀገራቱ እየደረሱ ያሉበት መንገድ ኢፍትሃዊነት የሚንጸባረቅበት ነው። ሀብታም ሀገራት 4 ቢሊዮን ተኩል የሚሆኑ የክትባት ብልቃጦችን ለራሳቸው ደብቀው ይዘዋል። ነገር ግን መካከለኛና ዝቅተኛ ገቢ ያላቸው ሀገራት 670 ሚሊዮን ጠብታዎችን ብቻ ነው ማግኘት የቻሉት። ፍርድ ቤቱ በእነጃዋር መሐመድ ላይ ያቃቤ ሕግ ምስክር በግልጽ ችሎት እንዲሰማ የሰጠው ብይን ታገደ። እግዱን የጣለው የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ነው። ባሳለፍነው ማክሰኞ የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት አቃቤ ሕግ በምስክር ጥበቃ አዋጅ ቁጥር 669 ህዝባር 2003 በመጥቀስ 146 ምስክሮች በየደረጃው በዝግ ችሎት ከመጋረጃ በስተጀርባ ምስክርነታቸው ይሰማልኝ ብሎ ያቀረበውን ማመልከቻ በቂ ምክንያት አይደለም ሲል ውድቅ ማድረጉ ይታወቃል። እንዲሁም ተከሳሾቹ ምስክሮቹ በዝግ ችሎት ሊሰሙ አይገባም፣ የመከላከል መብታችንን የሚያጣብብ በመሆኑ የአቃቤ ሕግ ጥያቄ ውድቅ ይደረግልን ሲሉ ያቀረቡትን መቃወሚያም ችሎቱ መርምሮ ጥያቄውን ውድቅ በማድረግ በግልጽ ችሎት ምስክር እንዲሰማ ብይን መስጠቱ ይታወሳል። በዚህ ብይን ላይ ቅር የተሰኘው አቃቤ ሕግም ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይግባኝ ሲል አመልክቷል። ይግባኝ ሰሚ ችሎቱ በዛሬው ቀጠሮ የከፍተኛው ፍርድ ቤት በእነጃዋር ላይ የሚሰሙ ምስክሮች በግልጽ ችሎት እንዲሰሙ የሰጠውን ብይን እግድ በመጣል በጉዳዩ ላይ ለማከራከር ለሚያዝያ 6 ቀን 2013 ዓመተ ምህረት ተለዋጭ ቀጠሮ ሰጥቷል። እስከ ምርጫው መጠናቀቂያ የጸጥታ ተግባር በኮማንድ እዝ እንዲመራ ተጠየቀ። በጥቃቱ እጃቸው አለበት የተባሉ ተሳትፎ የነበራቸው የመንግስት ኃላፊዎች በሕግ ሊጠየቁ እንደሚገባ ተገልጿል። ስድስተኛው ሀገራዊ ምርጫ ተከናውኖ ሰላማዊ የስልጣን ሽግግር እስከሚደረግ ድረስ የሀገሪቱ የጸጥታ ተግባር በጊዜያዊነት በተማከለ ኮማንድ እዝ ሊመራ እንደሚገባው የኢትዮጵያ ሕዝብ እንባ ጠባቂ ተቋም አሳስቧል። ተቋሙ በትልልቅ ከተሞችና የተለያየ የህብረተሰብ ክፍል በስብጥር የሚኖሩባቸው አካባቢዎች እንዲሁም የአስተዳደራዊ ወሰን ውዝግብ ያለባቸው ስፍራዎች በፌዴራል ፖሊስ ጥላ ስር ሆነው ከሁሉም ክልሎች በተውጣጡ የልዩ ኃይል ፖሊሶች እንዲጠበቁ ማድረግ እንደሚገባ ጠቁሟል። ከተቋሙ የተገኘው መረጃ እንደሚያመለክተው በቅርቡ በሰሜን ሸዋ ዞንና ኦሮሚያ ልዩ ዞን ውስጥ በተፈጠሩ ግጭቶች 303 ንጹሃን ዜጎች ሲገደሉ 369 ያህሉ የአካል ጉዳት የደረሰባቸው ሲሆን 91756 ዜጎች ደግሞ ከመኖሪያቸው ተፈናቅለዋል። ከጥቃቱ ጋር በተያያዘ 81 ተጠርጣሪ ግለሰቦች
በቁጥጥር ስር ውለው እንደነበር ያመለከተው ይኸው መረጃ ከበላይ በተሰጠ ትዕዛዝና ምክንያቱ ባልታወቀ መንገድ እንዲለቀቁ ተደርገዋል ብሏል። በሰሜን ሸዋ ዞን የተፈጸመው ጥቃት በዘመናዊ መሳሪያ የተደገፈ እንደነበር አረጋግጫለሁ ያለው ተቋሙ በወቅቱ በአካባቢው የነበረው የጸጥታ ኃይል እንዲነሳ መደረጉ ችግሩን የከፋ አድርጎታል ብሏል። በአካባቢው የደረሱት ጥፋቶች የመንግስት ቸልተኝነት ወይም ትኩረት ማነስ ውጤት ነው ብሎ እንደሚያምን አመልክቷል። ተቋሙ በሙሉ ማሳሰቢያው በትግራይ ስላለው ጦርነትና የሰብአዊ ቀውስ አንድም ያለው ነገር የለም። ወደ አራራ ሚዲያ ተከታታዮች መረጃዎቻችን እነዚህ ነበሩ። በሌሎች መረጃዎች እንመለሳለን። አብራችሁን ስለቆያችሁ እናመሰግናለን።